አንድ ሰው እንኳን ደህና ቆየ። ምድርን የቀየሩት አንዳንድ ሰዎች ናቸው። ተጽዕኖ የፈጠሩ ሰዎችን ጥቀሱ እንባል፣ ሶሳይቲ ምን ጠቅስ አይመስለኝ። የሆነ አንድ ማህበረሰብ ግን ያንን ማህበረሰብ ነርቸር ያደረጉ፣ ያገዙ፣ የፈተኑ፣ ጠይቀው የሆነ ነገር የሰጡ፣ ቅርጽ የሰጡ ግለሰቦች ናቸው። ግን ይሄ የአንድን ግለሰብ ተጽዕኖ ከማጉላት ያልፍና ያ ሰውዬ ቤተሰቦቹ በሰጡት ስም እኔ ገሌ ነኝ ብሎ ከመቆምና በዛ ማንነት ውስጥ ትንሽ እያሳደገ ከመሄድም የሚያልፍ ባውንደሪ አለው። አንድ ሰውዬ እንደዚህ ላለው ከሆነ ጊዜ በኋላ ሰው ማለት በስጋ ውስጥ ያለ መንፈስ ሳይሆን በመንፈስ ውስጥ ያለ ስጋ ነው ይመስል። ያ ማለት እንዴት ነው? እኔና አንተ መሃል፣ እኔና ሌላው አጠቃላይ ዓለም መሃል ይሄ የስጋ ቆዳ መሀከል ላይ ሆኖ ያንን በዛኛው በኩል ያለውን ዓለም ፊል እንዳደረገው የተዘጋጀ እንጂ ልዩነት ያለው አይመስለኝም። አንተ እጅ ላይ የሚያምር ነገር እኔ ጋር ካልመጣ የኔ አልሆነም ማለት አይደለም። ስለዚህ ውበትንም ሙዚቃንም የተለያዩ ነገሮችንም ስታጣጥም ያንተ እንደሆኑ አስበህ፣ አለበለዚያ ይሄ አምስቱ ስሜት ኦርጋኖቻችን ትርጉም ያጣሉ። ዩኒቨርሱ ራሱን ፊልም ማድረግ ሲፈልግ፣ እግዚአብሔር በለው ፊልም ማድረግ ሲፈልግ የፈጠረው አካል ይመስለኛል ሰው። ስለዚህ ዓለም ነው ሲባል ዓለም ስለሆነ ነው እንደዚህ ነገሩን ለማመናፈስና ትንሽ ነጽፋይ ለዛ ለመስጠት ሳይሆን ሰውየው ዓለም ስለሆነ በስሙና በዚህ ቆዳው በታች እንደሆነ በስሙ ውስጥ ሆኖ ከዚህ ቆዳ በታች ብቻ እንደሆነ ካሰበ ሞስትሊ ምንም ነገር አይበቃውም። ከዚህ ምድር ቢወስድ ሁሉም የራሱ ቢያደርግ፣ ለምን ዓለምን ከውጭ ነው እያያት። ሰውየው ዓለም ውስጡ እንደሆነና ውጭ ያለው ዓለም እሱን የፈጠረው ራሱን ፊል ማድረግ ሲፈልግ እንደሆነ ቢያስብ ምንም ነገር ለቦታው ይተወዋል ብዬ አስባለሁ። ውህደቱ ነው ዋናው ማለት ነው። ከዓለም እሱ ያለው ኢንተራክሽን ነው ዋናው። አዎ ከዓለም ጋር ያለው ኢንተራክሽን ኔሴንስ ዓለምን ውስጡ ካደረጋት ምን ልል ነው፣ የትኛውም ነገር ትርጉም የሚያገኘው አንድ ጊዜ እንዳውም በጨዋታ ላስረዳ። አንድ ጊዜ ምን ይሆናል፣ የሆነ ሰው ገንዘብ ይዋሰናል ከኔና አንድ ወዳጄ። እዛ ሰውየው መኖሩን እዛ ቢወስ መኖሩን የምናቅባት አንድ መኪና አለች እሱ እና ከሩቅ መኪናዋን አይተን መጥቷል አልመጣም ብለን እንመለሳለን። ከዛ ገንዘቡ ምናምን ተቀባበልን አለቀ። ከዛ በኋላ ከተማዋስ መኪናዋን እናያት ጀምር። ብዙ ሆነችብን። ከዚህ በፊት መኪናዋን አናቃት አልነበረችም። ጓደኛዬ ስንት አለፈ ስለው አራት ይለኝ፣ እኔም አራት ቁጥር ያለው አይምሯችን ካለመኖር ወደ መኖር ፈጠራት ማለት ነው ያችን መኪና። ስለዚህ ብዙ ያላየኋቸው ነገሮች አሉ። ይሄ አሁን የማየው ሪያሊቲ እኔ በአይምሮ የፈጠርኩት ከኔ ጋር በጥቅም የተገናኘን ነገሮች ለቅሞ እየሰጠኝ ነው ማለት ነው ዩሲ። ስለዚህ ልክ ያንን የጥቅም አርመሬን የጥቅም ቀስቴን ሳወርደው ብዙ ነገሮች ይታዩኝ ይጀምራሉ ማለት ነው። ብዙ ጥቅም የማይሰጡ የመሰሉኝ ነገሮች ፊዚብል ይሆናሉ እና ዓለሜ እንደ አዲስ መሰራት ይጀምራል። የለም በጥቅም ያልተሳሰረኝ ነገር በሙሉ ኢንቪዚብል ነው ማለት ነው። ስለዚህ የጥቅም አርመሬህን ዝቅ ስታደርግ ዓለም እንደ አዲስ ነው የምትፈጠረው እና አይምሮ ከፈጠረልህ ተረት ተረት መዳን ትጀምራለህ ይመስል አሁን ከተነሳሁኝ ሪዮት ዓለሜ ትንሽ ይለያል ከሰው። እንዴት ነው መሰለ፣ አሁን አማራጭ የለህም። ሙሉ እንትኑ የኔቼ ሀሳብ እውን ሆኗል። ጋድ ኢዝ ዴድ ናው። ስቴሪዮታይፕ ነበር የምናወራው። ይሄ ጀንደር እንደምንለው የለም፣ ጾታ እንደምንለው፣ ወንድ ሴት እንደምንለው፣ የትምህርት ተቋማት ፈርሰዋል፣ መንግስት ፈርሰዋል፣ ሃይማኖት እንደምታውቀው ፓትሪያርኩ ሌላ ያወራሉ፣ ከታቻቸው ሌላ ያለ ምእመኑ ያን ያህል አይቀበልም። ቤተ አብያተ ክርስቲያናት እንደምታያቸው መስጂዶች፣ ይሄ ኃይል ከሚፈጥረው ወጣትና አሳቢ ከምትለው ሰው እየቀነሰባቸው ሪሰርች አይሰራ ይሆናል እንጂ በየአመቱ የሚመጡትን ጾሞች በምን ያህል መጠን የተሳትፎ መጠኑ እየወረደ ምናምን እንዳለ ብታይ ኔቼ ያለው ነገር እየሆነ ነው። ሁሉ ነገር እየፈረሰ አሁን ጥግ የለህም።
ሸሽተ የምታመልጥበት ጥግ የለህም። ተፈጥሮ በራሱ አይንን ጀምሯለች። ሰው በራሱ ኢንላይትድ ለመሆን ከነዚህ ተቋማት ስርዓት ወጥቶ ራሱ እንደ ዩኒቨርስ ቀድም እንዳወራ ነው አንድ ግለሰብ ሳይሆን ዓለም ነኝ የሚለውን ኮንሰፕት ለሚያን ሲል ከነባሩ ባህል ከትምህርት ስርዓቱ ከሃይማኖት ተቋማት ከሌሎቹም እንዲ እየተገዳደረ የነሱን ሪኮግኒሽን እንዲናይ ያደረገ ኡቀናውን ያጣመቶ ራሱን ወደ ዓለምነት ሊያሳድግ ይችላል። አይፈርድባቸውም ጀጅመንታል ሳይሆን ይሄ በስሩ ፕሮሰስ የሚመጣው ኢንላይትመንት ነው። አሁን ግን ግዴታ እየሆነ ያለ ይመስለኛል። የት ነው ወጣ መግባት የምትችል? ማን ነው ናኒ ጋር ላሳርፍ ማለት የምችል? የለም አገርህን ሁሉ ተቆጥቆ አንቁ ልትወሰንበት የምትችለው ራሱ ቦታ የለም። የለም አው የሆነ የሃይማኖት ተቋም ስር ገብተ የሆነ የመንግስት አካል ስር ገብተ ምናም ብቻ ምን አለፋ አማራጩን አሳጥቶሃል። አሁን ሰው በአፉ አይለው ይሆናል እንጂ ይሄ እግዚአብሔር የምንለው ለምሳሌ እግዚአብሔር ስለ ይሄ ሃሎቱን አይደለም ይሄ ኮኤግዚስታንሱን አይደለም ህልውናውን መኖሩን እዚህ ወንበር ላይ መቀመጡን ልክ ምናምን እንደተባለው አይደለም። ግን ትዳራችን ጤነኛ ስለሆነ ላጤ ሆነን ስላልተደበርን የሆነ ሃይማኖት ተቋም ስር ስለሆነ እንከማችን ጤናማ ስለሆነ አካባቢያችን ያለው ኢንቫይሮንመንት ስለሚፈቅደን ጥቃት ስለማይደርስብን ምናምን ነው አማኝ መስለን ነበር። አሁን እነዚህን ሁሉ የማጣት እድሜ ላይ ስንደርስ ሰው ሳይታገል የመንቃት እድል ያገኛል። አሁን እንዳለ ዙሪያችንን ብርሃን ጭላንጭሉም እንኳን የሚኖር አይመስልም ሲሪየስሊ ካላየ በስተቀር። እኔ ከጃንሆይ በኋላ ነው ትልቅ ይሄ ሶሻል ክራይሲስ የገጠመን ይመስለኝ። እሳቸው ከወረዱ በኋላ ቤተ ሙከራ ሊሆነች ኢትዮጵያ። ከዛ በኋላ የመጣው ስርዓት የነ ሌኒን እና የነ ስታሊንን ሪዮት ዓለም በኢትዮጵያ ውስጥ ተገብራለው ሲል ሶሻሊዝምን የብሄር ማንነት መኖሩን ድና ያርጎን ይጀምራል። ስለዚህ ብሄር ማንነትን እነ ዋለልኝ ሲነካኩት እነ መለስ ይዘውልጭ አካ ሲገቡ እንደገና ያ ደግሞ መፍረስ ጀመረና ስታሊን በኋላ ላይ ያመጣውን የብሄር ማንነት አይደንቲቲ ከሶሻሊዝሙ ጋር ቀላቅሎ ለመሄድ ተሞከረ። ይሄ ምንድነው አብዮታዊ ዲሞክራሲ ለማለት ሁለቱን ደግሞ እንደገና ሞከሩት። መጀመሪያ ሶሻሊዝም ሚካኤል ሽፈራው አርክቴክቱ በደንብ ሲያብራራው ደስ የሚለኝ ሶሻሊዝም የመለስ እኩያ አይደለም የሚኒሊክ እኩያ ነው ይላል። ያኔ ሌኒን ምናም ሲጀምሩት ሚኒሊክ ነበር ያኔ ኦሬዲ ጨርሶ ኢቮሉሽኑ ሶሻል ምንድነው ይሄ ሶቪየት ዩኒየን 15 ሀገር ከሆነች በኋላ ነው እኛ የጀመርነው ሪዮት ዓለሙ ሲወድቅ እኛ የጀመርነው እንዳልኩት መንግይዞት እየገባ ነው ማለት የወደቀ ነገር ልንሞክር ኢትዮጵያ ውስጥ መጣ። ከዛ አብዮታዊ ዲሞክራሲ መለስ የፈጠረው ደግሞ የሌለ ተረተረ አብዮትና ዲሞክራሲ አብሮ አይሄድ ሞከረው እሱ። አሁን ደግሞ ብልጽግና ይዞ መጣ አብይ። ብልጽግና ደግሞ ሌላ ኮንሰፕት በሱ ጉዳይ ካላወራህ ይስተቀርና ሶስቱ ዓለም ላይ ፌል ያደረጉ ሪዮት ዓለሞች ናቸው። አንደኛው ፌል አድርጎ ሁለተኛው አልተሞከረም ሞከረበት ሶስተኛው ደግሞ ትንሽ ከአገርም ኮንሰፕት ወጣ ይላል። አሁን ያለንበት ሲስተም ትንሽ ያስፈራልና ፈራረሱ ቶሎ ቶሎ ፈራረሱ ተቋማቱ መጀመሪያም ነበሩ ለማለት ተጠጋግነው መቆማቸውን ሳንረሳ ማለት ነው። አንድ ኢትዮጵያ ኢትዮጵያ የሚለው ቁመናው ላይ ለመቆም ብዙ ከኋላው ደጋግፎ ያቆመው ይሄንን ኢትዮጵያ የደጋግፎ ያቆመው ብዙ ነገር ነበር እንጂ በደንብ ገብቶን አይደለም። አሁን ምክንያቱም ከአክሱም በኋላ የነበረው ኢትዮጵያ ታስፈራ ነበር ማለት ያን አይነት ዊዝደም እየቀጠላል ነበር። ግን ቀስ ያለ ፔስ ነበር ቀደም ለጠይቀኝ ቀስ ያለ ነበር። ድንገት ግን ጃኖ ኮረዱ በኋላ አው ለምን በቃ ይሄ ቀድሞ 3000 አመት የኖረ የትርክት ድንገት አጣቆመው ድንገት ነው ያቆመው ይሞከረው ሳባ ምናምን እየተባለ የሚኒሊክ ስርወ መንግስት ምናምን እየተቋቋመ በዛው ውስጥ ዳይናስቲ የቆመው ድንገት መጣና ምንም ነገር የለም ማለት ይሄ በ180 አመት በር መኪና እንደዛው በዛው ዙ 180 አዙሮ መመለስ ይፈልጋል። የዶክተር ጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ ላይ በተዋህዶ ከበረ የሚል ቨርስ አለ። በጣም አደገኛ ፍልስፍና ቆንጆ ፍልስፍና ነው። ኢትዮጵያዊ ከረጅም ጊዜ በኋላ አንድ ፈላስፋ ያገኘው መስለኝ እሳቸው ነው። ኦሪንታሊስት ነው አስተሳሰቡ። በአንድ ጽንፍ አያም ኢትዮጵያን እና መንኩሳት የሚል
ተሳቱ ቅዱሳን 9 ቅዱሳን የገቡ ጊዜ ያመጡት አስተምሮ ነበር። ኢትዮጵያ መንኩሳ ነበር የተወሰነ አመታት። ከዛ ደግሞ መንጌ ደግሞ ሲመጣ ድንገት ሶሻሊስት በመሆን ሃይማኖትን በመተው እና ደግሞ በጋራ ይሄ ካፒታሊዝም የሌለው አስተሳሰብ አንድ ሰው ካፒታል ሳይኖረው ሳይወዳደር ማደግ ይችላል እንደ ማህበረሰብ ቢል ከጀት ወይህል እንደዛ ሁለቱ ናቸው ለዚች ሀገር ትልቁ ውድቀት ተብሎ የሚታሰብ። ዶክተር ዳኙ እዚህ ላይ ቴሲስ አለው ረጅም እና እኔ ሁለቱ ሲቀላቀሉ ጤናማ ስሜት ይኖራቸዋል ብዬ የማምነው። አክቹአሊ ሶሻሊዝም ፋን አይደለሁም ግን ካፒታሊዝምም ፋን አይደለሁም። ነጥቡ እንዴት ነው ካልቸሩ ቢቀላቀልላለሁኝ በምን ያህል መጠን አይታወቅም። ስለ ግለሰብ ያወራን ስለሆነ ግለሰቡ ነው የሚያቀው የኬሚስትሪው መጠን እኔ ላይ ይሰራ አንተ ላይ ይሰራ አንተ ላይ ይሰራ እኔ ላይ ይሰራ። ኢቮሉሽን ግን መሆኑ ጤናማ ያደርገዋል አንድ ነገር ቀስ እያለ በፕሮግረስ መምጣቱ። ለምሳሌ እኔ በምን አምናለሁ መሰለ እንደ ሀገር የተጠመቀው ቅራሪ ሳይሆን ያሰከረን አብዛኞቻችን በሄር ፖለቲካ ምናምን ነው ሳይሆን በየግቢቱ የምትጠመቀው ቅራሪ ናት ያሰከረች። እዚህ ማስተሽ የሚሰሙት ገንዘብ የሚለምኑ ወላጅ የሌላቸው ልጆች ምናምን ጎዳና ላይ ያሉት ማክሲመም የሆዳቸውን ካገኙ ይተኛሉ ቢገሉ። በየቤቱ የሚጠመቀው ግን እርሾ ለምሳሌ ናዚን አስተሳሰብ የወለደው የጀርመን ሂትለር ቤቱን የተጠመቀው አንድ ግለሰብ ነው የተጠመቀው እሱን አባቱ አቢዩዝ አረጋውታል። አንድ ግለሰብ ቤት ውስጥ የሚጠምቃት ዓለምን ታጠጣው ይችላል። ምናልባት ዘ ጆከር የሚል ፊልም ካየ ያ ግለሰብ አህብረሰብ ከመትለው ልቅ ያቺ ያሳዳጊ የነበረችው እናቱ ናት ያደረሰችበት እንትን ለማንም ግድ የለሽ ያደረገ። እኔ በዛ መንገድ አድርጌያለሁ። መዋጮ የመዋጮ ልጅ አይደለሁ። ብዙ ሰዎች ተጽዕኖ አሳድረውብኝ ሳይሆን ጥቂት አይምሮዬ በደንብ ገና ገለጋ ያለ እንጭጭ ያለ ፍቅርና ጥላቻን መለየት በማይችልበት ጊዜ የሚያፈቅራቸው ሰዎች ጥላቻን ሲያስተምሩት ስለዚህ ከዚህ በኋላ ማንንም ሰው ማፍቀር አልችልም የሚል ኮንሰፕት ነበር ዴቨሎፕ ያደረኩ የመጣሁት። አሁን በቅርብ የሚወጣ መጽሐፍ አለኝ ይሄንን ሐሳብ በደንብ ሊያፍታታ ሊያብራራልኝ እና በመናምን አለው በኢቮሉሽን ነው ማለት ቀስ ያዘገመ ያድጋል አንድ ነገር ግን ምን ያህል የሚለውን ሁሉም ግለሰቡ ራሱ ነው መጣሉ። አዎ እንደ ሀገር አንድ ነው ግልጹን ስነግር እኔ እንደዛ ነው የሚሰማኝ። ወንድሜ የሆነ ቴዎድሮስ የሚባል ንጉስ መጥቶና አንሱ ሁሉም ቴዎድሮስ ነው ራሱ ይያልኩ። የትኛውም ታይትል እንዲገልጸኝ አልፈልግም ብሎ መስራት የሚችለው ነገር ሲሰራ ሰዎችን ስሙን ይስጡት ይሄ ልጅ ይሄን ይችላል ይያሉ ይሻሙ ካለም በስፔሻሊቲሽን አጣም ያላም ምንም ነገር ይችላል ባይ ወይ ሁሉንም ነገር አልችልም። ገብቼ የሆነ ነገር ዩቲዩብ ላይ ቲዩቶሪያል አይቼ ከወር በኋላ ለምጄ ልመጣና አላስደርግ ይችላል። It's all about commitment ምን እርቻል ነው ማለት ኤጎ ነው። አሁን አንድ ሰው ራሱን መውለድ አይችልም። አንድ ሰው ራሱን ፈልጎ ማግኘት አይችልም። ፈላጊውም ራሱ ከሆነ የሚገኘውም ራሱ እንዴት ይሆናል? በዚህ ምላሴ መቅመስ አልችልም። በዚህ ጣቴ እችን መንካት አልችልም። there is something አለ የሆነ ነገር ያለ እናት ያለ አስገኘ አይመጣም። ስለዚህ ቤተልሔም የሚለው ሐሳብ ይሄ አሁን ዝም ብዬ ጋር ሲሰማኝ ሌላ ሰው የሞሆን ስሜት ሲሰማኝ የምጠቀመው ቋንቋ በዳሶ የምለው የባክግራውንድ የመጨረሻው ማለት እኔ አንተና ይሃለው እዚህ አካባቢ ድራማዎች ይኖራሉ። ከዛ የኔን ድራማ ደግሞ የሚያይ ሰው ይያለ ከጀርባ ባክግራውንድ ማለት ስለዚህ ባይሉ ኢዝ ቢንግ ዋሽድ ባይ በዳሶ ማለት ነው። ሶ ያኛው ስፒሪት ግን መወለድ አለበት ተመልካቹ ማለት ይሄ ደራስ እንትኑ አክት የሚያደርገው ባይሉ አይደል ያኛውን ለመውለድ ግን እንዴት ራሱ ይወልዳል ስነስ እንንስ ያሳረል ስለዚህ ወላጅ ያስፈልጋል። ስለዚህ ወላጅ አይነት ስፒሪት ለሁሉም ነው። ቤተልሔም የሚለው ሐሳብ ባይ ዘይ ዘ ዲቫይን ፌሚኒን ማለት ሴት መለኮታዊ ሴትነት እንደማለት። ብዙ ደራሲዎች ምናም ሌትሊ ቀስ ይያልኩ ቼክ ሳረ ይሄንን ሐሳብ ሲያወሩ ሰማው ጸጋዬ ራሱ አሁን ቀድም ይረከስከው
ጸጋዬ ገብረ መድህን ስለ ዲቫይን ፌሚኒንነት በጣም ረጅም ዲስከሽን ሰጥቷል። ኢየሱስ ለመወለድ ማርያም ታስፈልጋለች፣ ሙሴ ለመምጣት እናቱ ታስፈልጋለች። ስለዚህ ያለ ሴቶቹ ያኛው ተጽኖ ፈጣሪ ተጽኖ እንኳን ሳይሆን ለውጥ የሚያመጣው ወንድ ልጅ አይመጣም። ሶ በዳሶ የሚለውን ትቸው የመጽሐፉም ታይትል ነበር አጋጣሚ። የምርቃቱ ቀን ግንቦት 6 ነበር አጋጣሚ። ግንቦት 6 በስጋ የተወለድኩበት ጊዜ ነው። ከዛ ወደ ግንቦት 1 መለስኩት። አጋጣሚ ነው ያረለው የመለስኩት። ግንቦት 6 ተይዞ ነበር ብሔራዊ። ግንቦት 1 ግን አዎ መጣረ። እንደዛ የፕራዮሪቲ ጉዳይ ነው። የትኛው ይቅደም የሚለውን መወያየት ይችላል። አያስፈልግም ወደሚለው ግን አንሄድም። እኔ አንዳንዴ እንዳውም ኢትዮጵያ እግዚአብሔር እንደሚወዳት ማሳያው በቃ ችስታ መሆኗል እንጂ ቅድም ባልኩት መሰረት ከጀርባችን ያስቀመጥነው ያ ያልተግባባንበት ነገር ፋይናንስ ቢደረግና ወይም ካፒታሊዝም ቢያግዘው ኖሮ አሁን እኮ ይሉኝታ ጣሰንና እኮ ተያየን አይደል? ማን ምን እንደነበረ ከየትም እኮ ዘው ብሎ የመጣ ሀሳብ እኮ አይደል? የሆነ ገንዘብ ተሰጥቶት ነው አይደለም? ሰው እኮ አንድ የመጀመሪያው ኢትዮጵያዊ ይዞት የነበረው ነገር ይሉኝታ ነበር። ይሉኝታውን ሲያጣ አደባባይ ላይ ተራረድን ማለት ነው። በጣም ጥሩ። ሁለተኛው የያዘን ድህነት። ድህነትን ደግሞ ብልጽግና መጥቶ ላበልጽጋችሁ አለ። ብንበለጽግ እመነኝ በደንብ ነው የምንጠፋፋው። ምን ማለት ነው? ለዚህ ህፃን ልጅ መሳሪያ እንደመስጠት ማለት አለው። በደንብ አድርጎ ቂም ተያይዞ። ስለዚህ እኔ ስለ ካፒታሊዝም ሳስብ የፕራዮሪቲ ጉዳይ ነው። ቅድም ያልኩ መጽሐፉም እንደሚል አስቀድማችሁ ጽድቁና መንግስቱን ነው፣ ከዛ ሌላው ይጨመርላችኋል። የሚጨመር ጉዳይ ነው። ስለ ገንዘብ ስናወራ ለምሳሌ እኔ አሁን የሆኑ የሚደብሩ ሰዎች ይኖራሉ፣ ያስቀየሙ ሰዎች ይኖራሉ። ሀብታም ብሆንና መሳሪያ ቢኖረኝ ዝም ምል ይመስላል? ብዙ አላውቀውም። ገንዘብ ሲመጣ አዳዲስ ፐርሰናሊቲዎች ሰዎች ማምጣት ይጀምራሉ። ስለዚህ ካፒታሊዝም መጀመሪያ እዛ ከጀርባ ያለውን ሺት ካጸዳን በኋላ ነው ወደ ካፒታል መታደግ ያለበት። ይህንን አይነት የቅደም ተከተል ጉዳይ ካላጸናን በስተቀር ገንዘብ ስላለው እኔ አሁን የሚያስፈልግህን ነገር አለ ወይ ካልክ የሚያስፈልግህ ነገር አለ ተጨማሪ። አሁን በዚህ ሰዓት አንድ ጉንጭ አየር ነው ሳምባዮስ መኖር ያለበት። ከዛ ውጭ የሚንቀሳቀሰው ነገር ሌላው ቅድም እንዳልኩት አለም ስለሆንኩኝ ከውጭ ያለው እኔን ፊል ለማድረግ ስለሆነ እኔን የፈጠረው ከባድ አይሆንም። ገንዘብን ማምጣት እንትን ነው። እኔ ስለ ግሪድ ነው ሁልጊዜ የማስበው፣ ስለ ስግብግብነት። አንድ ሰው ስግብግብ ከሆነ ቅድም እንዳልኩትኝ ኪስ ውስጥ አለምን ብትከትለት ራሱ አይረካም። እየፈለገ ያለው እግዚአብሔር መሆን፣ ሁሉ በሰው ስር እንዲሆን ፈልገዋል ማለት ነው። እና ዘይቱን የሚደብቁት ቤንዚኑን ሰርቀው የሚሸጡት ምናምን ምናምን ስግብግብነት ነው እንጂ ምን ፈልገህ ነው ምን አታህል ብትለው ታንጀብል ነገር ላያመጣልህ ይችላል። እና የጥያቄያችንን ቅደም ተከተል ማበጀት ካለብን የመጀመሪያው ነገር ለምሳሌ ስልጣኔ ወይም ሀብት ተብሎ የተቀመጠ ስታንዳርድ እሱ ነው ቼክ መደረግ ያለበት። በመኪና መሄድ ሀብትና ስልጣኔ፣ ዳቦ መብላት፣ ዘይት እንደዚሁ እንደሚባለው፣ እነዚህ ነገሮች የድህነት ማሳያ እንጂ ለእኔ ሀብት አይደለም። ሰው በጣም ሄልዚ የሚሆነው በእግሩ ሲንቀሳቀስ ነው። ከአዲስ አበባ ድሬዳዋ በእግሩ ሂድ ማለት ግን አልነበረም። ይሄ ኖርማል ፐብሊክ ትራንስፖርት ነው። ሶኬሱ ግን ሌላው ብዙ ብዙ እንቅስቃሴዎቻችን ጥሩ መሪ ቢያገኙ። አሁን ጤፍ እኮ እንጀራ መብላት እኮ አይረን ሪች ስለሚያደርግ የበለጠ ሄልዚ የመሆን እድል እንዳውም ምንም ጥቅም አይሰጥም። አሁን ምንም ጥቅም የማይሰጥ ግን አይረን ሪች የሆነ ነገር ነው ለሰውነታችን የሚያስፈልግ፣ ፋቱ ካሎሪው ምናምን መልሰን ስፖርት ቤት ገብተን የምናቃጥለው ነገር ሆኖ። ስለዚህ እንዴት ነው እሱ ነገሩ ተመልሶ? እኮ ድህነት ያለው ሀብት ተመልሶ ነው። እንደዚህ ሳይክል ከምናደር ያኔ የነበረው ቅድም ስታነሳ እንደነበረው ጤፉን የሚበላው ፓፓያና ማንጎን የሚበላው ማህበረሰብ ሀብታም ነበር ማለት ነው። በጣም ነው ላይፍ ኤክስፔክታንሲው አሪፍ ነበር። ይሄኛው አሁን የማነብልህ ቤተልሔም መጽሐፍ የሚለው ላይ መግቢያው ላይ ያለ የጻፈው ኢብራሂም ኡስማን ይባላል። የአዴል ትእዛዙ ተርጉሞታል፣ ግን ሙሉ ሀሳቡን የያዘ ስለመሰለኝ ነው ቅድም ያወራነው ሀሳብ ስለወስደ። ትልቅ ነህ ቢሉኝም ህፃን አለ ልቤ፣ ተሰቅሎ የሚያይን ከመስታወት ቀልቤ። ይሄን ላለማየት የሀሳቤ ዝተት ባክኖ ባያገኝ
በልብ አይነ በኩል መታወር ባሰኘኝ የመለየት ፍራት አመጦ ይወለደ ነፋስ እንደላባ አብሮም ይወስደው የትና መቼውን የማያውቅ አጥርቶ ጭንቃለ ካሳቤ ሳይሸኙት የሚሄድ ሳይመጣ ተጠርቶ የጭቆናን መንገድ ሳልለማመደው የነጻነቴን ደጅ ጨቋኝ ተራመደው አልልም ፈጽሞ ላይገኝ ሐሳቤ እንኳን ከተፈጠረው ከራሱ ጋር ገጥሞ ያላቀናበርኩት በተፈጠሮ ያለ መልካም ቃሌም መሃል የክፋት እርሽዋል የለምምድ ድርዙ ስላልተዛነፈ በየመስመሬ ላይ ስህተት ተጻፈ ይሄን ንጹህ አየር በመሰበው ቁጥር አግራሞት ያንቀኛል ትንፋሽ የሚያሳጥር ለመተንፈስ ብሎ በሚውተረተረው በሳምባዬ ጥረት አየር ቀምሳለሁ ከመላሴ ምሬት እርግጥ የሚባል ቃል ግዝፈቱ ከብዷቸው መልከኛ ቃሎቼ እንደ ተራ ሸክላ የሚንገዳገዱ የሰይጣን ትዕቢት ባንዲጣት ጉንተላ ስለሚያፈርሰው ነው የጸና ቢመስልም የእግዚአብሔር መንገዱ በርግጥ ስለማላውቅ የነገን አለሜ ይፈርሳል እንዳፈር ስናገር አለሜ ነገር ግን ጊዜ አለኝ ግርምቴ ቤት ላይ ሰት ላንዲት ሰዓት መጠን አይንም ማበቅልበት ውበት የሚታጠን ከጊዜ አቆጣጠር በመታንሰው ጊዜ በረከት ጎፈላ ከመስታየቴ ነፍስ በወጣሽ ንዛዜ ከትዬ ተሰጣች የምትታባረኝ ፍርሃት አባዜ በማርነቅ ተቀጣች መስታየቴን ጣለ የኔ ህፃን ገላ ልጄ ነበረው ሰው ለማርነቅ ያደገ ትልቅ ሰው ሆኗል ጭንቅና ፍርሃቴ በግርምቴ ድግስ ላይ ነካኝ በተራው አንዲት ጊዜ አለች ዘላለም ይሆነች መሆንም ማትፈራው አንዲት ጊዜ አለች አንዲት ሰዓት አለ ብዙ ነሽ ረሱ ሞኑ ከውጭ ያለው አየር ሳንባችን ሳይገባ ዋጋው ምንም ነው ርካሽ ተመናልባ ባህር ዛፍ የፈሳው ድግጣ ያጋሳው ተራ ነው አየሩ ተራ ነው ንፋሱ በየጥጋ ጥጉ በስቶ በመርከሱ መብዛት ዋጋ ማጣት እጥረት ለውድነት ምክንያት መሆኑን ስላልገባ ትርሷ ብዙ ነሽ ለሚላት ይገለጣል ትርሷ ከጥንትም የነበር ብዙነቷን ጠቅሶ ሊያረክሳት የሚሻ ይሄ ክፉ መንፈስ ቁልምጫ በዛባት ደርሰው እንዳይረዷት አንድነቷ ሲፈርስ የሽልማት ማአት በየአደባባዩ በስሟ ያድላል በዚህም ጥበቡ የእውነት ድግሷ በድሆችና ቃል በብድር ለቆመ ለነገ ተስፋዋ ምን አልብት ቆጠብ ድህነት ነው ትርፉ ከሌለ ምግብ ላይ ጉርሻ ማንጠባጠብ ታይግን ተቆጠቢ ለጨበጠሽ ሁሉ አትንጠባጠቢ ታይግን ተቆጠቢ ሰሜን ጠሩ ብለሽ ፈቅደሽ አትጠቢ እናት ዓለም ስሚን በየድግሱ ላይ ለሚጠራሽ ሁሉ በጊዜ አትገኝ ባትቀሪም እንኳን ጥቂት ደጅ አስተኝ ለብድር ሲጠሩሽ በጊዜ መገኘት ለሽልማት ሲሉሽ መቀነትሽን መፍታት አይሰለችሽም ወይ መብዛት እንደ አየር እስቲ ደግሞ ቀርተሽ ታሪክ ሽቀር ጥቂት ተናፈቂ ጥቂት ተደበቂ የለችም እስኪባል ጠፋች ከሀገሩ ራም ሳለ ብለው ህፃናት ይጣሩ ልመናውን ሰምተሽ ወይ አላስችል ብሎሽ ድንገት እግር ጥሎሽ ፈቅደሽ ብትገኚ ዜና ትሆኛለሽ አርፍደሽ ብትመጪ ቆሞ ያስገቡሻል ክብር ትሆኛለሽ ሁሉም ይከብሻል አሁን ለምሳሌ መፍረስ ከጀመረች ከዚህ ጎጆ በታች ባንድ ተሰምስበን ስምሽን ስንጠራው እናት ወይ ተገልጠሽ ስመረልን አድራው ባንቺ መጀን እናት ባርኪን በቄጤማው በትንሿ ጎጆ መባረካችንን ጠላታችን ይስማው ባርኪን እናት ዓለም ባርኪን በመንፈስሽ ገዝፎ ለሚፎክር በዝቶ ለሚያፈርስሽ ጥሩ እንድንሆንሽ ጎልያድ ፊት ዳዊትን ነው ወይ ወንጭፎን መብራትን ነው ለሚያጠፉን እናታችን መጀናችን ድንኳናችን መጠጊያችን ማክሮፊያችን አርክስሽ መብዛታችን አሜን ይሄ ከጥላ ሲዲ ላይ ስለ ሻዱ ነው ያ ጥላ አንተ አሁን ማን ይመስላል እኔ ደግሞ ምን ይመስላል
ይሄ ሊትራሊ ከጀርባ ያለው እንጥላ አይደል? መንፈስ አካል ጥላ አለው አይደል? አለው መንፈስም ጥላ አለው ሐሳብ። የመንፈስ ጥላ ማለት እንዴት መሰለ? አንተ ለራስህ የሚሰማ ለብቻ የምታንሾካሽከው ድምጽ አለ ሰዎች የማይሰሙልህ። የንስሐ አባትህ እንኳን ደፍረህ ማትነግራቸው እሳቸው ጋር ቁጭ ብለህ እንኳን ጥላው እያየህ ነው። ልክ እንደዚህ ተነጥሎ አካልህን ያየዋል፣ ታውቀዋለህ። በዛ ሞመንት ላይ ለማንም ለሚስትህም እንኳን አልጋ ላይ ሆነ እንዳውም አንዳንዴ ሲከፋ አልጋ ላይ ሚስትየው ባልየውን ሳይሆን ጥላውን ታገኘዋለች። አነቅ ጨመቅ ጨፍለቅ ምናምን ቆጣ ምናምን ይላል። አግሬሲቭሊ የሚወዳትን ሴት ልክ እንደ ቢች ሊያስተዳድራት ይፈልጋል። እና ነቢዩ መሐመድ አንድ ታዋቂ ንግግር አላቸው ይላል አንድ መምህር፣ አላህ ያንተን ጽድቅ የሚጠይቀው ከምእመንህ ሳይሆን ከሚስትህ ነው ይላል። ዋቲሚኒዝ ሻዶህን የሚገለጥበትን ቦታ ነው። መኪና ስትይዝ እንደዚህ አልጋ ላይ ምናምን ድንገት አግሬሲቭ ስትሆን ታገኘዋለህ ራስህ። እና አቢዩሲቭ ትሆናለህ፣ ብዙ የምትጠይቀው ነገር ብዙ ነው። የለም ጭኗ መሀል መስመጡላት ፈልጋለህ፣ ይሆን በጭቀ ብታወጣት ከቆዳዋ ምናምን ፈልጋለህ። ምናልባት የየሰው ሻዶ የሚገለጥበት ቦታ ይለያይ ይሆናል። ነው ጆርዳን ፔተርሰን የሚባል አለ፣ ፕሮፌሰር ነው። 12 rules for life በሚባለው ይታወቃል። በጣም ብዙ ሌክቸሮች አሉት ዩቲዩብ ላይ ዲግ አርገው። እዛ ላይ ምንድን ነው መሰለህ አጠቃላይ ሀሳቡ፣ ሰውየው ልክ ለምሳሌ አዳምን እንውሰደው ቀለል ለማድረግ፣ አዳም እንትኑን ዕፀ በለሱን አትብላ ከተባለ በኋላ ሲበላ የመጀመሪያ ነገር የሆነው አይኑን የበራው የእሱም የሚስቱ ሲበራ በእግዚአብሔር አይኖች ራሱን አየ ነው ነገሩ። ክፉና ደግ የሚያሳውቀውን ቅጠል አትብላ ሲለው ክፉን አወቀ ነው። ደጉን ባይ ዲፎልት መጀመሪያ ያውቀዋል። ስለዚህ ልክ ክፉ የሚባል ነገር የለም፣ ግን ሀፍረት አለ። ሰው ልጅ የሚያፍረው የሰውነቱ ክፍል ሊኖር ይችላል። ከዛ ውጭም ደግሞ እንደሚያስበው የእግዚአብሔር መልክ ብቻ አይደለም አዳም ያለው፣ ውስን ነው፣ በስጋው ታች ነው ያለው ሰውዬ። ስለዚህ ለመጀመሪያ ጊዜ ራሱን አየ በእግዚአብሔር አይኖች፣ ደንግጦ ተደበቀ። የሚያስቀው አይኑን ነው ሊደበቀው የሞከረው አዳም። ሰው እንዴት ከአይኑ ይደበቃል? ብትጨፍነውም ያው ጨፈንከው ስትገልጠው ይመጣል። ከገቢራዊው ከሄ ከሃሎቱ ከእግዚአብሔር ሃሎት ሳይሆን የጠፋው ከራሱ አይኖች ነው መሸሽ የፈለገው። ያ ደግሞ ይሆን አይደል? ቅጠል ስር ተደብቆ ያ ማለት ነው። ቅጠል ስር የተደበቀው አዳም ማለት ነው። ሻዶ የምልህ መደበቅ ሀራራ ይሆንብሃል። እየቆየ ሲመጣ የትኛውን ቦታ አለ ሆነህን ለብሰ የምትመጣው ፐርሶና ማስክ ማለት። ስለዚህ ያኛው የደበቀው ሰውዬ የታየብህ ሲመስልህ ወይም የታየብህ ሲመስልህ ብቻ ሳይሆን በአራት ግድግዳ መሀል ወይም የሆነ ከአንተ በታች በስልጣን ለምሳሌ ልጅ ሊሆን ይችላል፣ ወይም የምታስተዳድራቸው ሰራተኞች ሊሆኑ ይችላሉ። እነሱ ላይ ሲገለጥ ታየዋል። ቁጡ ነህ በጣም ሰራተኛህን ትሪት የምታደርግበት በጣም በጣም ደርቲ ነው። እና መቅደስ ቆመህ ልታስተምር ትችላለህ በነጋታው ጠዋት፣ ወይ ሄደህ የሆነ የሴቶች መብት ልትከራከር ትችላለህ። ሚስት እንዴት እንዳረካት ሳይገባ ማለት እየተገለጠ ነው። አንተ ክሊርሊ አይገባ ሁለት አይነት ሰው እንደሆንክ ማለት ነው። የጥፋተኝነት መንፈስ አለ ውስጡ፣ ሀሳቡ ላይ የተጠያቂነት መንፈስ አለ። እንግዳ ሀሳብ ስለሆነ ነው። አሁን ቋንቋዎች አማርኛዎች ምናምን ላገኝለት አልችልም፣ ግን ምሳሌዎቹ ፍሬማቸው ካሳየ ሰውየው ለብቻው ፊልም የሚያደርገው ነገር አንዳንዴ ይወጣል። ባይዘ አንዱ የቤተልሔም ኮንሰፕት ጥላውን ሰውየው በፈቃደኝነት እንዲያወጣው ማድረግ ነው። ሴቲቱ እንደዛ ነው የምታደርገው። የምትታይ አይመስልም፣ ራስን የምታይ ነው ይመስል እና ብቻህን ያለ ስለሚመስል ትወጣል። ጀጅመንት አላረለችም ያቺ ሴቴ መንፈስ ማለት ነው። ከፈለክ ማርያም በላት። ቦታ ነው የምታየው፣ ላይክ ሁሉን የመሆን የተፈቀደበት ቦታ እናት ፊት እንዳለ ጻለች ማለት። ስለዚህ ያ ሻዶ እያደገ ሴንሳ ወደ አካሉ ለአካሉ ቦታውን እየለቀቀ መምጣት ይጀምራል። ቢትዊን ዮር አይስ እዚህ ጋር ትራፕ የተደረግክ ነው ይመስል፣ ግን ህይወትህ እዚህ ነው ያለው። ስለዚህ ዌንኤቨር ያቺ ሴት ስታይ ልቅቅ ትላለህ። ማንም ሰው ፊት ያልሆንክ ነው ይመስልህ እና እሷም ጀጅመንታል ስላልሆነች ነው ያንን የምታደርግ እና እናቱ ፊት እንዳለ ጻ ልጅ ቅብጥርጥር እያደረግክ ምናምን ከሆነ ጊዜ በኋላ ሴቲቱን አንተ ትሆንና ሳታውቀው ሰዎች ቤስት ሰልፋቸውን ሊሰጡ ታገኛለህ። ከማክሲመም ሊሰጡ የሚችሉት ምናምን እሱን ይሆን እና ሁለቱ ናቸው። ግጥሙ ላይ ላሳይ የሞከርኩት ዳርክነሱን ነው።
እዚህ ጋር ደግሞ ስመጣ ሴቲቱን ነው የምታያት። አታያትም አክቹዋሊ ሌሎች ካራክተሮች ሳይዋት ነው የምታየው።